ሰላም ለናችሁ። ዛሬ እንግዲህ አጠራርግችን ቪዲዮ አቀርብላችኋለሁ ማለት ነው። ቪዲዮው ምንድነው? ቤታችን ቁጭ ብለን የምንሰራበት ነው። ኦንላይን ላይ የምንሰራበት አፕሊኬሽን ነው ማሳያችሁ። በመጀመሪያ እዚህ ፕሌይ ስቶር ውስጥ ገብታችሁ ፕራሚስ ብላችሁ ጽፋላችሁ ማለት ነው። ሶ ፕራሚስ ብላችሁ ስጽፉ እዚህ ጋር ይመጣላችኋል። እንደምታዩት ፕራሚስ ብለን ስንጽፍ እዚህ ጋር እንደዚህ ይመጣል ማለት ነው። እኔ ኦልሬዲ ዳውንሎድ አድርጌዋለሁ ማለት ነው። ስለዚህ እኔ ኦፕን ነው የምለው፣ እናንተ ኢንስቴል የሚለውን ነው የምትነኩት ማለት ነው። እንደዚህ ሲመጣላችሁ ኢንስቶል ታደርጉታላችሁ ማለት ነው። የትም ቦታ ሆነን ታክሲም ውስጥ ሆነን ትራንስፖርትም ቤታችን ቁጭ ብለን ማታ ላይ ተኝተን ሊሆን ይችላል ኢንተርኔት ኮንዲሽን ካገኘን የምንሰራበት አፕሊኬሽን ነው ማለት ነው። እዚህ ጋር ሁለት አማራጭ አለ ማለት ነው። መጀመሪያ ጊዜ ከሆነ ይመዝገቡ ነው የሚለው፣ በመለያዩ ነው የሚለው፣ ወይም ሳይኒን ነው የሚለው በእንግሊዝኛ ማለት ነው። አማርኛ ስላረኩት ነው። እንዴት አማርኛ እንደምናደርግ እሱን በኋላ አሳያቸዋለሁ። አሁን ማለት ቋንቋው እንዴት መቀየር እንደሚቻል ማለት ነው። ስለዚህ ጋር በሁለት ነገሮች ነው ማለት ነው የምናየው። ስለዚህ እዚህ ጋር እንደምታዩት በእኔ በጎግል ላይ የገባሁት እዚህ ጋር ያስመርጣችኋል። በፌስቡክ መግባት ስላላችሁ ስንገባ እንደዚህ ነው የሚያመጣልን ማለት ነው። አሁን ሶስት ነገሮች የምንሰራቸው ነገሮች አሉ፣ ጥያቄዎችን መመለስ ነው ማለት ነው። እዚህ ጋር እንዴት ነው ቋንቋው የምንቀይረው የሚለውን እዚህ ጋር እንደምታዩት ብዙ ቋንቋ አለ። እናንተ በፈለጋችሁት ቋንቋ መግባት ትችላላችሁ ማለት ነው። ስለዚህ የአማርኛ ነበር ያደረኩት፣ አሁን እንግሊዘኛ አርጌ ላሳያችሁ ማለት ነው። እንግሊዘኛ አርጌ ላሳያችሁ። አሁን ኖርማሊ ቀየረው ማለት ነው ወደ እንግሊዘኛ ቋንቋ። ስለዚህ ከዚህ ጋር ማርኬት የሚለው ላይ ገብተን ነው እዚህ ጋር ማርኬት የሚላለ ማይታስክ የሚላለ ፓይመንት የሚላለ ሴቲንግ የሚላለ። ስለዚህ ሴቲንግ ውስጥ ገብተን ነው ቋንቋውን የምንቀይረው ማለት ነው። ማርኬት ስንገባ እዚጋ ሁለት ነገር አለ፣ ሰርቬይ እና ሎኬሽን ይላል። ሎኬሽን ማለት ፎቶ በማንሳት ነው የምንልክላቸው እዛው ላይ ያለን ነው ማለት ነው። እዚጋ ሰርቬይ ማለት ጥያቄዎች ናቸው። ጥያቄዎችን በማየት በመለስ ነው የምንሰራው ማለት ነው። እዚጋ እንደምታዩት ሎኬሽን አሁን በዚህ ሰዓት ከረንትሊ የለም ማለት ነው። ሶ ሰርቬይ ውስጥ ለምሳሌ እዚጋ እንደምታዩት ሶስት ነገር አለ። እዚህ ላይ ስታርት ብለን ማስጀመር እንችላለን ማለት ነው። ስታርት ስንለው እንደዚህ ያመጣልናል። ይህንን ጥያቄ እያነበብን መመለስ ነው ማለት ነው። እያነበብን መልሳለን። ሶ በዚህ መንገድ ትክክለኛ የሆነ የሚከፍል ነው ግን በነገራችን ላይ። ስለዚህ አሁን አማርኛ ላድርገው እስኪ፣ አማርኛ አድርጌ ላሳያችሁ። ከአማርኛ ቀየርኩት ማለት ነው። እዚጋ ሴቲንግ ገብቼ ወይም ቅንብር የሚለው ላይ ማለት ነው ገብተን ነው የምንቀይረው። እዚጋ ሁለት ቅድም ሶስት ነበር፣ አንደኛውን ጠፋ ማለት ነው። ማለት ደቂቃ አለው፣ በዚያ ደቂቃ ውስጥ ካልመለስ ግን ይጠፋል ማለት ነው። ስለዚህ አሁን ሁለት ነገር አለ እዚጋ እንደምታዩት እያነበብን፣ በእንግሊዝኛ ከፈለጋችሁ በእንግሊዝኛ፣ በአማርኛ ከፈላችሁ በአማርኛ ቋንቋ ቀይራችሁ፣ ሌላ ቋንቋ ከሆነ አረብኛ ከሆነ ሌሎች ቋንቋዎችን፣ ቻይነኛም ከሆነ እነሱን ቀይራችሁ መስራት ትችላላችሁ ማለት ነው። በጣም ሲምፕል ነው። ያው ቀለል አድርጌ ነው ማሳያቸው፣ ብዙም አይከብድም። ያው አፕሊኬሽን ማውረድ ነው። እዛ እናንተ እየገባችሁ ምንድን ነው የሚሰራው የሚለውን እያንዳንዱን ማየት ትችላላችሁ ማለት ነው። ለዚያ ነው ቪዲዮውን ትንሽ ፈጠን ፈጠን ያደርኩት ማለት ነው። ስለዚህ ተመልካችም እንደ አያሰለች ብዬ ነው አጠራጠር ማድረገው ማለት ነው። ስለዚህ እኔ አሁን እየሰራው ነው። ስለዚህ እናንተ እየገባችሁ መስራት ትችላላችሁ ማለት ነው። በነገራችን ላይ ይሄ አፕሊኬሽን የትም ቦታ ላይ ሆናችሁ ብቻ ኢንተርኔት ኮኔክሽን ካለ ችግር የለበትም። እየገባችሁ ቼክ ማድረግ ትችላላችሁ በየቀኑ በየደቂቃው ማለት ነው። ለምሳሌ ትራንስፖርቱ ናችሁ ተኝታችሁ ሊሆን ይችላል፣ ማታ ላይ ቁጭ ብላችሁ እንደዚህ ስራ ቦታ ላይ ሊሆን ይችላል፣ እንደዚህ ስራ ስትፈቱ ማለት ነው። መጨረሻ ላይ ማየት ያለባችሁ ስትጨርሱ አቅርብ የምትለው ወይም ሳብሚት በእንግሊዝኛ ማለት ነው የሚል ነገር አለ። እሷ ላይ እስከምትደርሱ ድረስ ጥያቄው መመለስ አለባችሁ። እንደዛ ካላደርጋችሁ
ሳብሚት ወይም አቅርብ ከሚለው ላይ ካልደረሳችሁ ጥያቄውን አልጨረሳችሁትም ማለት ነው፣ ብር አይሰጣችሁ ማለት ነው። ይህንን አቅርብ ወይም በአማርኛ ከሆነ አቅርብ፣ በእንግሊዝኛ ከሆነ እየሰራችሁ ከሆነ ሳብሚት የሚል ይመጣላችኋል ማለት መጨረሻ ላይ ስጨርሱ። ስለዚህ እሱን እስከምጨርሱ ድረስ የግድ ጥያቄው መመለስ አለባችሁ። አሁን ጨረሻለሁ ማለት ነው የኮቪድ የሚለውን። አሁን የፋይናንስ ተቋማት የሚለው ላይ ገብቼ ደግሞ እሰራለሁ ማለት ነው። ፋይናንስ ተቋማት የሚለው ላይ እዚህ ላይ ገብቼ እሰራለሁ ማለት ነው። አሁን ጀምራለሁ ወይም ስታርት የሚለው እንደካለን ማለት ነው። ከዚህ ጋር እያየን እያነበብን መመለስ ነው ማለት ነው። በጣም ቀላል ነው በነገራችን ላይ። ያው ፌስቡክ ላይ ከምንጠቀም እዚህ ላይ እየተጠቀምን ብር ብንሰራ በጣም አሪፍ ነው ብዬ ነው ይህንን አፕሊኬሽን ይዤላችሁ የመጣው ማለት ነው። አሁንም መጨረሻ ላይ እንደምታዩት አሁን ጨርሻለሁ። ሳብሚት ወይም አቅርብ የሚል መጣልኝ ማለት ነው። ሳብሚት በእንግሊዝኛ ነው፣ አቅርብ ደግሞ አሁን ጥያቄን ጨርሻለሁ ተቀበለኝ እንደማለት ነው። ስለዚህ በዚህ መንገድ እየሰራን ነው ማለት ነው። ያው ለእናንተ ለማሳየት ያለው የአፕሊኬሽን በጣም አሪፍ ነው፣ ተጠቀሙበት ለማለት ፈልጌ ነው። ሳብስክራይብ ማድረግ እንዳትረሱ። እዚህ ጋ ክፍያ የሚል አለ። እዚህ ጋ አሁን ለምሳሌ እኔ 125 ብር ሰርቻለሁ ማለት ነው። እሱ እንዴት ነው የምናወጣው የሚለውን ደግሞ በቀጣይ ሌላ ቪዲዮ ሰራላችኋለሁ ማለት ነው። እስካሁን በትዕግስት ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።